ሰላም ለናንተ ይሁን የተከበራችሁ የፒሲን ኢትዮጵያ ቤተሰቦች ዛሬ ይዤላችሁ የመጣሁት ሽትሱ የተባሉትን የውሻ ዝርያዎች ነው እነዚህ ውሾች የሳሎን ሲሆኑ በመስሉ ላይ እንደምታያቸው በተፈጥሮ ውበት የተላበሱ በአለም ላይ እጅግ ታዋቂ የሆኑ የውሻ ዝርያዎች ናቸው ታዲያ እነዚህን ውሾች በተመለከተ በጥቂት ዋዘጋይቼላችኋለሁ ለዚህ ቻናል አዲስ ሆናችሁ ሰብ ላይክ እና የደውል ምልክቱን በመንካት ቤተሰብ ይሁኑ ለዚህ ቻናል ላይ ምክርም ሆነ አስተያየት ካላችሁ በኮሜንት ቦክሱ ላይ አስቀምጡልኝ እንደዚህ አይነት ውሾችም ሆነ ማንኛውም የቤት እንስሳ መግዛት ካሰባችሁ በስክሪኑ ላይ በመታየት አድራሻ ልታገኙ ትችላላችሁ ሺትሱ ከቲቤት የመጣ የአሲያ አሻንጉሊት የውሻ ዝርያ ነው እነዚህ ዝርያዎች ባጫጭር አፍንጫቸውና በተላልቅ አይኖቻቸው በብዙዎች ዘንድ የታወቁ ናቸው አንዳንዶች ዝርያው በቲቤት መነኮሳት ለቻይና ነገስታት በስጦታ መልክ የተሰጡ እንደሆኑ ያምናሉ ሺትሱ የሚለው ስም የመጣው ትንሹ አንበጣ ማለት ሲሆን እነዚህ ውሾች አንገታቸው ላይ ካላቸው ጸጉር የተነሳ ሺትሱ ተብለው ተጠርተዋል ግን እነዚህ የውሻ ዝርያዎች አፍቃሪ እንጂ እንደ አንበሳ አዳኝ አይደሉም ሺትሱ ውሾች አፍቃሪ ደስተኛና ሰዎችን ከክፍል ወደ ክፍል ከመከተል ውጪ ሌላ ምንም የማይወዱ ናቸው በተጨማሪም ከጥንት ጊዜያት ጀምሮ በሁሉም የኑሮ ደረጃዎችና ከንጉስተ ነገስታት ቤተሰቦች በሰዎች ጭኖች ላይ በመቀመጥ በመቾት ኖረዋል ሺትሱ ውሾች እንደሚታወቁት እንደ ሌሎች ዝርያዎች ብዙ የባህሪ ጉዳዮች የላቸው ነገር ግን የእነሱ ጩኸት ከቁጥጥር ውጪ ሊመስል ይችላል ሺትሱ ለመጮ የተጋለጡ ውሾች ናቸው እንግዳ በሆኑ ሰዎች ወይም ደግሞ ውሾች ላይ ይጮሃሉ ሺትሱ በብዙ አገሮች ውስጥ በአሻንጉሊት ቡድን ውስጥ ይመደባሉ ቁመታቸው ከ8 እስከ 11 ኢንች ክብደታቸው ደግሞ ከ4 እስከ 7 ኪሎ ግራም ይሆናል ሺትሱ ቡችላዎች ከተወለዱ በኋላ በ10 ወር ውስጥ ይጎለምሳሉ እድሜያቸውም ከ10 እስከ 16 ዓመት ያህል ይደርሳል በአሁኑ ጊዜ ሺትሱ ቡሻዎች ዘራቸው በአራት ተከፍሎ እናገኛቸዋለን እነሱም አሜሪካን ሺትሱ ዩሮፒያን ሺትሱ ኢምፔሪያል ሺትሱ እና ቲካፕ ሺትሱ በመባል ይታወቃሉ የሺትሱ ቡሻዎች ጥቁር በጣም የበላይነት ያለው ቀለምና ኡነተኛ ጥቁር ሺትሱ ሌላ የጸጉር ቀለም አይኖረው የሌላ ቀለም ትንሽ ምልክት ወይም ዱካ ቢኖረው ውሻው ከነዚህ ሁለት ቀለሞች ጥምረት እንዳለው ተደርጎ ይቆጠራል